አሁን ደግሞ ዜና መጽሔታችን ወደ ስፖርታዊ መረጃዎች ነው የሚሻገረው። አማኑኤል ጸጋዬ መረጃዎቹን ሊያጋራን ስቱዲዮ ተገኝቷል። እንደምን አልክ አማኑኤል? እንደምን አልክ ካፕታን? ሰላም ነኝ መስገን። ከመረጃዎቹ ጋር አብረን ቆይ። አመሰግናለሁ። ተመልካቾች እንደምን አላችሁ? በድጋሚ ስፖርታዊ ዜናዎቹን እንደሚከተለው አቀርባለሁ። የሀገር ውስጥ ተጫዋቾች ብቻ የሚሳተፉበት የአፍሪካ ቻን ውድድር ጥር 6 በአልጄሪያ አስተናጋጅነት ይጀምራል። በውድድሩ የሚሳተፈው የኢትዮጵያ ብሔራዊ ቡድንም ትላንትና የሜዳ ላይ ዝግጅቱን ጀምሯል። በዚህ ውድድር ከዋሊያው በተጨማሪ 3 ኢትዮጵያውያንም ተሳታፊ እንደሚሆኑ የኢትዮጵያ እግር ኳስ ፌዴሬሽን በድረገጹ አስነብቧል። የፊፋ ዓለም አቀፍ ዳኛ የሆኑት በአምላክ ተሰማ በጨዋታ አመራርነት አልጄሪያ ላይ ይገኛሉ። በአምላክ በቻን ውድድር ከ12 ቪዲዮ ረዳት ዳኞች አንዱ በመሆን ውድድሩን ይመራሉ። የካፍ ኤሊት ኢንስትራክተር አብርሃም መብራቱ በዚህ ውድድር የሚካፈል ሌላኛው ኢትዮጵያዊ ነው። በአፍሪካ ዋንጫ ውድድሮች የቴክኒክ አጥኚ ቡድን አባል በመሆን የሚታወቁት ኢንስትራክተር አብርሃም በዚህ ውድድርም በተመሳሳይ ኃላፊነት ተመድበው እንዲያገለግሉ ተመርጧል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራም የውድድሩ አዘጋጅ ኮሚቴ አባል በመሆን የሚያገለግሉ ሌላኛው ኢትዮጵያዊ ናቸው። በሌላ በኩል የዋሊያዎቹ አጥቂ ጌታነህ ከበደ ራሱን ከብሔራዊ ቡድኑ ማግለሉን ሶከር ኢትዮጵያ ዘግቧል። ትላንት ልምምድ ሲጀምሩ ባልታወቀ ምክንያት ልምምድ ሜዳ ላይ ያልተገኘው አጥቂው አስቦበት እዚህ ውሳኔ ላይ መድረሱን ተናግሯል። የኢትዮጵያ ብሔራዊ ቡድንን ከ2001 ጀምሮ ያገለገለው ጌታነህ በዋሊያዎቹ መለያ 33 ግቦችን በስሙ አስመዝግቧል። ስፖርቱን ህዝባዊ በማድረግ ከመንግስት ጥገኝነት ማላቀቅ እንደሚገባ ተገለጸ። 24ኛው የአማራ ክልል ስፖርት ምክር ቤት ጉባኤ ሲጠናቀቅ ለ2015 የውድድር ዓመት ከ140 ሚሊዮን ብር በላይ በጀትን አጽድቋል። ተጨማሪ ዘገባ አለን። ህብረተሰብ ተሳትፎ ውስጥ መላው ኢትዮጵያ የምንለው የሴቶች ውድድር የምንለው የትምህርት ቤቶች ውድድር የምንለው የሰራተኞች ውድድር የምንለው ፕሮጀክቶች ውድድር የምንለው እነዚህን በአጠቃላይ ስንደምራቸው በክልል ደረጃ ብቻ ወደ 64 ሚሊዮን ብር ኮስት ያደርጉናል፣ ይጠይቁናል። ስፖርታዊ እንቅስቃሴዎች በተፈለገው ልክ ውጤታማ እንዳይሆኑ ከሚጠቀሱ ተግዳሮቶች መካከል የገንዘብ አቅም ውስንነት ዋነኛው ነው። የወቅታዊ እውነቶች ክስተትም ለዘርፉ እንቅፋት ሆኖ ቢያልፍም የአማራ ክልል ስፖርት ምክር ቤት በመጪ ጊዜያት ክልል አቀፍ የባህልና ዘመናዊ ስፖርቶች ውድድርን ጨምሮ ለአህጉራዊ ውድድሮች መስተንግዶ እየሰራ ይገኛል። ከጥር ወር ጀምሮ የሚካሄደው የባህል ስፖርት ውድድር በደብረ ታቦር፣ የመላ አማራ ውድድር በጎንደር ከተማ፣ የመንግስት ሰራተኞች ውድድር በደሴ ከተማ፣ የታዳጊ ወጣቶች ፕሮጀክት በከሚሴና በኮምቦልቻ በጥምረት የሚዘጋጅ ሲሆን በልዩ ሁኔታ የአፍሪካ ወጣቶች ውድድር አኖካ 9 የአፍሪካ ሀገሮች የሚሳተፉበት ማለት ነው በባህር ዳር ለማካሄድ ዝግጅት እየተደረገበት ይገኛል። ባለፈው የ2014 ዓመት 27 ሚሊዮን ብር ለ23 ፌዴሬሽኖች ድጎማ መድቦ ሲንቀሳቀስ የቆየው ክልሉ ከውድድሮችና ስልጠናዎች ቁጥር አንጻር ግን ይህ በጀት ተመጣጣኝ አልነበረም። ስፖርት ምክር ቤቱ ቀደም ብሎ የተያዘውን ከ140 ሚሊዮን ብር በላይ በጀት ተቀብሎ ተጨማሪ ሀብት የማሰባሰብ ስራ ላይ ትኩረት እንዲደረግ መክሯል። የ2015 የውድድር ዓመት አጋማሽ ላይ ቢደርስም ስፖርቱን ህዝባዊ ለማድረግ ትኩረት መስጠት ይገባል ተብሏል። የበጀት ምንጩን መንግስት አድርጎ የመጣ መሆኑ ነው ያልተመቸኝ። ብሩ ማደግ አለበት። ምክንያቱም የምንፈልገው የስፖርት ልማት እንዲያድግ ነው። ግን ስፖርቱን በዘላቂነት ልናለማ ከሆነ ከመንግስት ብቻ አይደለም እና አሁንም እንድናጸድቅ የምንፈልገው 140 ሚሊዮን እና 542,019 የሚለው ነው እንድናጸድቅ የምንፈልገው። ከዚህ በታች መሰብሰብ ለስፖርት ቢሮ ከየትም ከመንግስት የሚያስመድብ ከማህበረሰቡ እንዲሰበሰብ ያድርግ። ላላችሁት የስፖርት ፌዴሬሽኖች ከዚህ በታች አፈጻጸም አይፈቀድም። በዚህ ዓመት እዚያ በላይ ነው መሰብሰብ ያለባችሁ። ጉባኤው በፈተና ውስጥ የተሰራውን ያለፉት ዓመታት ስራ ያደነቀ ሲሆን አጋር አካላትን በማበራከት ስፖርቱን ማሳደግ እንደሚገባ ግን ጠቁሟል። ስፖርቱን ከመንግስት ጥገኝነት ነጻ ለማድረግ እንዲቻል ግን ከዘርፉ መሪዎች ጀምሮ አደረጃጀቱ መስተካከል የሚገባው ስለመሆኑ ተነስቷል። ይህን የስፖርት ምክር ቤቱን ሳየው ኮምፖዚሽኑም ራሱ ሪፎርም መደረግ ያለበት ጭምር ነው የሚመስለኝ። ቢኮዝ አብዛኛውን የመንግስት ሰው ነው ያለው እና መንግስት ይስጠኝ የሚል ሰው ነው ያለው እንጂ የህዝብ ሪፕሬዘንቴሽን ብዙ አላየሁበትም። እና ምን ያደርጋል ይሄንማ እናንተን መሰብሰብ ብዙ የሚያስፈልግ አይመስለኝም። በእኔ በበቂ መንገድ በስፖርቱ ውስጥ ተጽዕኖ ማሳረፍ የሚችሉ ሰዎች የህብረተሰብ ክፍሎች በበቂ መንገድ ተወክለውበት ስፖርቱን ወደ ህዝብ መውሰድ የሚችሉ ሰዎች የሚሰባሰቡበትና በዚህ ላይ የሚመክሩበት
فورم نو مهون يلبت مكر بيت نو مهون يلبت سپورت مكر بيتو زندرو لفيدرشن وشتگو ما يك الربون گنز بيات صدق بيونم كففلون دا يسپورتو چون كسك كاسين دي وسن اكتا جاستوال بكللن ناگرا كفود دروش لاي تسات فون بما سادگم يكللون گز تام ملسن دمي گبا مقبابات لاي درسوال بحالاوي يسپورت جواتاو چين سراتا چون بتبك امل كولك اتاو تولد لماستلالف በትኩረት እንደሚሰራ የሰሜን ወሎ ዞን ወጣትና ስፖርት መምሪያ አስታወቀ። መምሪያው አመታዊውን የዞኑን የባለ ስፖርት ውድድር በሰባት የስፖርት አይነቶች በመርሳ ከተማ ማካሄድ ጀምሯል። ካሳው ነይል ሚካኤል ማህበረሰቡ በሴቱና ባህሉ መሰረት ማህበራዊ ትስስር ለመፍጠር አካላዊና ስነ ልቦናዊ ስርዓቱን ለማጠናከር የተለያዩ ባህላዊ ጨዋታዎችንና ውድድሮችን ያከናውናል። ባህላዊ ስፖርት ውድድር ባለፉት ሁለት አመታት በኮሮና ቫይረስና ጦርነት ተቀዛቅዘው የቆየ ቢሆንም አሁን ዞኖችና ወረዳዎች ዘርፉን ለማነቃቃት ውድድር ያካሄዱ ነው። የሰሜን ወሎ ዞን ወጣቶችና ስፖርት መምሪያ ዞኑን ወክለው በክልል ደረጃ ለሚካሄደው ውድድር ስፖርተኞችን ለመለየት በመርሳ ከተማ ባዘጋጀው ውድድር ወረዳዎችና ከተማ አስተዳደሮች እየተፎካከሩ ነው። የመምሪያው ኃላፊ አቶ ባንቴ ምስጋናው ውድድሩ ስፖርተኞችን የማፍራትና ታሪክን የማስቀጠል ተግባር ነው ብለዋል። ሀገራት የስፖርት ጨዋታን ምን እንደሆነ ሳይውቁና ሳይጀምሩት ሀገራችን ኢትዮጵያ የባህል ስፖርት ጨዋታን ከእንጨት በተዘጋጀ ቁሳቁስ ገናን ከመሬት በተዘጋጀ ጉድጓድ ገበጣን እንዲሁም ፈረስ ጉግስ በሚል ባህላዊ ጨዋታ ይጫወቱት ነበር። ለዘመናዊ ስፖርት መነሻ የሆነው ባህላዊ ስፖርታችን እኛም ያባቶቻችን ልጆች አባቶቻችን የፈጠሩትና ያቆዩልንን ውብ ባህላችንን ጠብቀንና ዘምነን የተጠቀም ለትውልድ ማሸጋገር ግዴታችን ነው። ከዞን አልፎ ክልላቸውንና ሀገራቸውን የሚወክሉ የባህል ስፖርተኞችና ተጫዋቾች እንደሚኖሩ የገለጹት አላፊው ለዚህም በቂ ዝግጅት ሲያደርጉ መቆየታቸውን አስረድተዋል። ክልሉ በሚያካሄደው ክልላዊ ውድድር ምርጥ ተወዳዳሪ ቡድኖችንና ግለሰቦችን በመመልመል ለውድድሩ ማቅረብና ተወዳድሮ ማሸነፍ ነው። ስለሆነም ህዝቡን ሊያዝናናና ከድብርት ሊያወጣ የሚችል ውድድር በማድረግ የምንደምቅበትና የምንተሳሰርበት እንዲሆን እመኛለሁ። ወረዳቸውንና ከተማቸውን በመወከል ፉክክር ያደረጉ ያሉ ስፖርተኞችም ቀጣይ ለሚካሄደው ውድድር ለማለፍ ዝግጅት ማድረጋቸውን ገልጠው በቀጣይ ስፖርቱን ለማሳደግ ቢከናወኑ ያላቸውን ሐሳቦች ጠቁመዋል። ዝግጅታችን እንደ ጉባላፍ ተወረዳ በጣም የተሻለና ጠንከር ያለ እንደውም ከሌሎች ቡድኖች የተሻለ እንትን ውጤት ለማምጣት ቀደም ባለ ሁኔታ ያው ሰፊ ጊዜ ሰጥተን ከኮንዲሽንም ተጨማሪ በማድረግ የተሻለ እንቅስቃሴ አድርገናል። በርግጠኝነት ደግሞ ለሁለተኛ ጊዜ ይሄንን የዋንጫ ውጤት እናረጋግጣለን የሚል በኮንፊደንስ ነው የመጣው። ዝግጅቱ በጣም ቆይቷል ማለት ለሁለት ወር ያክል ወስደናል። ያው በተለያዩ ቀበሌዎች ጋር ከብዙ ቀበሌዎች ጋር ነው ተወዳደርነው። በሰፊው ነበር ያሰበው። በተለይ ሀብሩ ወረዳ በዘንድሮ በጣም የተለየ ዝግጅት አድርጓል። አዘጋጅም እንደመሆኑ መጠን በጣም ተዘጋጅተናል። አንደኛ እንደ ዘመናዊ ስፖርት በፕሮጀክት መታቀፍ መቻል አለበት። ከዛ በዘለለ ደግሞ አስፈላጊ ማቴሪያሎች ኖራሉ። እነሱ ማቴሪያሎች ቢሟሉ ባህል ስፖርት በጣም ጠቀሜታ አለው ማለት ሀገርን ማወቅ ስከታች ድረስ ከቀበሌ እስከ ጎጥ ድረስ ቢሰራበት በይበልጥ መልካም ነው ብዬ ገምታለሁ። በእያንዳንዱ ቀበሌ ላይ ያሉትን የባህል ታሪኮችን አናቀም ነበር ታሪክ ለማወቅ ነው በጥቅልም ይጠቅም። ያስተናጋጁ ሀብሮ ወረዳ ምክትል አስተዳዳሪ አቶ አማረገበያው በውድድሩ ማህበራዊ መስተጋብር እንዲጠናከርና ፍጹም ሰላማዊ ሆኖ እንዲጠናቀቅ ወረዳውና የመርሳ ከተማ አስተዳደር አስፈላጊውን ድጋፍ ያደርጋሉ ብለዋል። የሀገራችን መገለጫና ማንነት መለያ የሆነውን የባህል ስፖርት ውድድሩ ሰላማዊና ስፖርታዊ ጨዋነትን በተላበሰ መልኩ እንዲካሄድና እንዲጠናከር እንደ ሀብሮ ወረዳና መርሳ ከተማ የጸጥታ ስራውን በተገቢው የምናከናውን መሆኑን እየገለጽኩኝ ዳኞች ፍትሃዊ ዳኝነት፣ ተጫዋቾች ደግሞ መሸነፍ ማሸነፍና እንዲሁም ማቻ መውጣት እንዳለ በስፖርት ዓለም በመረዳት ጨዋታው ፍጹም ሰላማዊ እንዲሆን የበኩላችሁን ድርሻ እንድትወጡ እያልኩኝ በመቀጠልም ለሁሉም የወረዳ ተወካዮች መልካም ውጤት እንዲገጥማችሁ እመኛለሁ።